ሰላም ሰላምና ጸጋ ለእናንተ ይሁን የተወደዳችው የቤተ ክርስቲያናችን ምእመናን ና ምእመናት ስሜ ዮናታን ስሞሆን ይባላል የኢትዮጵያ ቃለት ቤተ ወጣቶች አገልግሎት ብሔራዊ አስተባባሪ ነኝ ዛሬ በዚህ የተገኘውት ጌታ ቢፈቅድና ብንኖር ከፊታችን ሀምሌ አንድ እስከ ሰባት ቤተ ቤተክርስቲያን ደረጃ የሚከበረውን በኢትዮጵያ ቃሌዎት ቤተክርስቲያን የሚከበረውን የወንጌል ሳምንት ክብረ በዓልን በማስመልከት ለመላው የቃሌዎት ቤተ ክርስቲያን ወጣቶች መልእክት ለማስተላለፍ እንዲሁም ለሁሉም የቤተ ክርስቲያናችን አባላት መልእክት ለማስተላለፍ ነው ከእግዚአብሔር ቃል አንድ ስፍራ አንባለሁ አንደኛ ቆሮንቶስ ምዕራፍ ዘጠኝ ከቁጥር 23 ላይ ያለ ቃል አለውላችንም የምናቀው የቃሌዎት ቤተክርስቲያን ቤተሰብ ሁሉ የሚያውቀው ቃል ነው በወንጌልም ማህበርተኛ የሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ጳውሎስ በዚህ ምዕራፍ ከላይ ባሉ ቁጥሮች ስለ ወንጌል ያደረጋቸውን የከፈላቸውን ዋጋዎች በደንብ ይናገራል በወንጌል አገልግሎቱ ስለሚመካ ያለ ዋጋ ያገለገለበትን መብቶቹን የተወበትን ጥቅሞቹን የተወበትን ወንጌልን ለማዳረስ የክርስቶስ ኢየሱስን ወንጌል ለፍጥረት ሁሉ ለመስበክ የሄደበትን ርቀት የምናይበት ምዕራፍ ነው ሙሉ አውዱን ስንመለከት ማጠቃለያ አካባቢ ነው አሁን ያለ ነው ቁጥር 23 ላይ በወንጌል ማህበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ስለ ወንጌል የማላደርገው ነገር የለም ይላል ተናናሾችን እጠቅም ዘንድ ከነሱ ጋር ታናሽ ሆናለሁ ባሮችን እጠቅም ዘንድ ባሪያ ሳሎን ባራ ሆናለሁ ህግ የሌላቸውን ጠቅም ዘንድ ህግ እያለኝ ግን ያል ህግ ሆናለው እያለ የተለያየንን ነገር ይናገርና ነው ስለ ወንጌል ሁሉን አድርጋለሁ የሚለው ሁሉም አማኝ ወንጌልን የመስበክ የማሰራጨት ግዴታ አለበት እንደምታቁት በተለያየ አይነት መንገድ የክርስቶስ ኢየሱስን ወንጌል ለሰዎች ማድረስ እንችላለን የመጀመሪያውና አንደኛው መመስከር ነው ወይም መሄን ነው ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ላይ ጌታችን ኢየሱስ ክርስቶስ ታላቁን ተልኮ ሲናገር እንግዲህ ወደ ዓለም ሁሉ ሂዱ ለፍጥረት ሁሉ ወንጌልን ስበኩ ብሎ አዞናል በጌታ በኢየሱስ ክርስቶስ አምነን የዳንን ሰዎች ሁሉ ወንጌልን መመስከር ላልዳኑት ሰዎች የመናገር ግዴታ አለብን አንደኛው መንገድ ይሄ ነው ሌላኛው በሕይወት ተጽዕ ነው በመልካም የህይወት ምስክርነት ወንጌልን መመስከር ሰዎችን ወደ ኢየሱስ ክርስቶስ መጣራት እንችላለን መልካም ማዕዛ ያለው ኢየሱስ ክርስቶስን የሚመስል ሕይወት ስንኖር በዙሪያችን ያሉ ሰዎች ለዚህ ይሳባሉ ብርሃናችሁ በሰው ሁሉ ፊት ይብራ ብሎ ኢየሱስ ክርስቶስ ስለተናገረ በጸሎት ወንጌልን መመስከር እንችላለን በተለያየ መንገድ ወንጌልን ለሚመሰክሩ ሚሶናያን በመጸለይ ጌታ በር እንዲከፍት በመለመን በመማለድ ወንጌልን ማድረስ እንችላለን ሌላኛው እንደምታቁት በገንዘባችንም መሄድ እንችላለን ገንዘብ የወንጌልን ስራ በደንብ አድርጎ ይሰራል ሚስዮናይንን መላክ የምንችለው ወንጌላይንን መላክ የምንችለው ሙሉ ጊዜያቸውን ሰጥተው ወንጌልን በመመስከር ነፍሳትን በማዳን በዚህ ስራ ላይ የተሰማሩ ሰዎችን በመደገፍ ገንዘባችን እኛ መሄድ የማንችልባቸውን ቦታዎች ሁሉ እንዲሄድ ማድረግ እንችላለን በኢትዮጵያ ቃልቤት ቤተክርስቲያን አሁን ከአንድ ሺ የሚበልጡ በሀገር ውስጥ የተሰማሩ ሚስዮናያን አሉ ይሄ በጣም ብዙ ቁጥር ነው ከሰላሳ የሚበልጥ ደግሞ አለም አቀፍ ሚስዮናያን አሉ በተለያዩ የዓለማችን ሀገሮች በተለይም ደግሞ አስቸጋሪ በሚባሉ ወንጌል ባልደረሰባቸው የዓለም ሀገራት የተሰማሩ ከሰላሳ በላይ የሆኑ ቤተሰቦች የወንጌል ሚስዮናውያን አሉ የአምስት ዓመት እቅዳችንን ስልታዊ እቅዳችንን ስንመለከት እንደምታቁት ኢትዮጵያ ቃሎት ቤተክርስቲያን መቶኛ ዓመቷን ለማክበር እየተንደረደረች ያለች በጣም ትልቅ ቤተክርስቲያን ነች የአምስት ዓመት ስልታዊ እቅድ ነድፈን እየተንቀሳቀስን ነው ይሄ በዋናነት ወንጌል እዚህ ውስጥ ቁጥር አንዱን ቦታ የሚይዝ ነው የዛሬ የአምስት ዓመት መቶኛ ዓመታችንን በምናከብርበት ጊዜ የአጥቢያ ቤተክርስቲያናችን ቁጥር እጥፍ እንዲሆን ግብ አስቀምጠናል ያ ማለት ሀያ ሺ እንዲደርስ የምዕመናችን ቁጥርም እንደዚሁ እጥፍ እንዲን ሀያ ሚሊዮን እንዲደርስ ግብ አስቀምጠን እየተንቀሳቀስን እንገኛለን ይሄን ማድረግ የሚቻል ነገር ነው ቀላል ነገር ነው እንደው በጣም የተጋነነ ይመስላል እንጂ እያንዳንዱ የቤተ ክርስቲያናችን አባል እያንዳንዱ ወጣት በነዚህ ጥቂት ዓመታት ውስጥ አንድ ሰው ወደ ጌታ ቢያመጣ የቤተ አባላት ቁጥር ደብል ማድረግ እጥፍ ማድረግ እንችላለን እያንዳንዷ የቃልወት ቤተ ክርስቲያን አጥቢያ ቤተ አንዳንድ አዳዲስ አጥቢያዎችን ቢተክሉ የአጥቢያ ቁጥራችንን እጥፍ ማድረግ እንችላለን ይህን ግን ማድረግ የምንችለው ልክ እንደ አባቶቻችን ወንጌልን ቀዳሚ አጀንዳችን ስናደርግ ሰዎች ጌታ ኢየሱስ ክርስቶስ አዳኝ መሆኑን ሳይሰሙ ሳይቀበሉ የዘላለምን ህይወት ሳያገኙ እንዳያልፉ እንዳይሞቱ ስንጣጣር ነው ይህንን ማድረግ የምንችለው በወንጌል ስራ ብዙ ነገር ያደረጉ አባቶች ያሉን በጣም ራሳቸውን ጊዜያቸውን ጉልበታቸውን ገንዘባቸውን ለወንጌል የሰጡ አባቶች ያሉባት ቤተክርስቲያን ነች የቃሌዎት ቤተክርስቲያን ታሪክ የወንጌል ታሪክ ነው የሚሶናዊነት ታሪክ ነው ስለዚህ ለዚህም ትውልድ የማስተላልፈው መልእክት ይሄንን ነው ዘንድሮም ወይም በዚህም ዘመን የወንጌል ጀግና ወጣቶች አሉ ወንጌልን የሚመሰክሩ በዱር በበረሃ በከተማ በገጠር የክርስቶስ ኢየሱስ አዳኝነት እንዲሰማ የሚጥሩ በጣም ብዙ ወጣቶች አሉ በየአጥቢያው በየህብረቱ በየቀጠናው ይሄ ስራ በደንብ ተጠናክሮ እየተሰራ እንደሆነ አቃለው ማጠቃላይ የቃሌዎት ቤተክርስቲያን ሚሶናይት ቤተክርስቲያን ናት እንደምታቁት ወንጌል በደም ስራችን ውስጥ ነው ያለው ወንጌልን መመስከር ግዴታችን እንደሆነ ስለ ወንጌል ሁሉን ማድረግ ግዴታችን እንደሆነ እናምናለን ይሄ አንዱ ሴታችን ነው በወንጌል ስራ ያስደመሙ አባቶች እናቶች እንደነበሩን ሁሉ አሁንም በወንጌል ስራ የሚሳተፉ ብዙ ወጣቶች አሉን ስለዚህ ለኢትዮጵያ ቃለዎት ቤተክርስቲያን ወጣቶች የማስተላልፈው መልእክት ወንጌልን ለማሰራጨት ወንጌልን ለማዳረስ በወንጌል ማኅበርተኛ እንሆን ዘንድ ሁሉን እናድርግ እንትጋ የሚል ነው ወንጌልን በሁሉም መንገድ እናሰራጭ አሁን ማህበራዊ ሚዲያ አለን በጣም ይሄን ለወንጌል ስርጭት መጠቀም እንችላለን ገንዘባችንን ለወንጌል መስጠት እንችላለን መለገስ እንችላለን እያንዳንዱ ወጣት አንዳንድ ብር አስር አስር ብር ቢሰጥ በጣም ብዙ ለውጥ ማምጣት እንችላለን ስለዚህ በጌታ የተወደዳችው የቤተክርስቲያናችን ወጣቶች እንዲሁም ምእመናን በሙሉ ከሀምሌ አንድ እስከ ሰባት በሚደረገው የወንጌል ሳምንት ክብረ በዓል በንቃት እንድትሳተፉ ሐምሌ ሰባት በሚደረገው የገቢ ማሰባሰብ ስራ ገንዘባችሁን እንድትለግሱ ገንዘባችሁ ወንጌልን እንዲሰራ ሚስዮናይንን እንዲደግፍ የክርስቶስ ኢየሱስን አዳኝነት በተለያየ አካባቢ እንዲያሰራጭ መንገድ እንድትሆኑ በልግስና ያለ ስስት ለዚህ አገልግሎት እንድንቆረስ በጌታ ፍቅር ጥሬን አቀርባለሁ ይህንን ማድረግ ከቻልን የኢየሱስ ክርስቶስን ዳግም መምጣት እናፋጥናለን ብዙ ቤተክርስቲያናትን እንተክላለን ብዙ ነፍሳት ጌታን በማግኘታቸው የምናገኘው ደስታ አክሊል የምንወርስ እንሆናለን ጌታ እግዚአብሔር ይርዳን ተባረኩ